ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተባበሩኝ እላለሁ። እና ለዚህ ለጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ሙሉ ፓወርፖይንቱን ከፈለጋችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ወይም ኮመንት ሴክሽን ላይ በዛ ሊንክ ገብታችሁ ዳውንሎድ አድርጋችሁ ሙሉ መከታተል ትችላላችሁ። ቻፕተር 6 ሶይልስ ናቹራል ቪጂቴሽን ዋይልድ ላይፍ ሪሶርስስ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን አዲስ ቻፕተር እንጀምራለን ማለት ነው። ስለዚህ ሶይል ኢዝ ዘ ኮምፖዚሽን ኦፍ ሚኔራልስ። አንድ እዚህ ከለር ልምረጥና ሶይል ኢዝ የኮምፖዚሽን ኦፍ ሚኔራል ፓርቲክልስ 45%። እንግዲህ ሶይል የተሰራው ይለናል 45% ከሆነ የሚኔራል ፓርቲክሎች፣ ኦርጋኒክ ማተሩ የሶይል ኦርጋኒክ ማተር ደግሞ 5% ነው፣ አየር 25% ኤንድ ወተር 25% እንደገና ዛቱ የዘ ሳፖርት ላይፍ። ለምሳሌ እዚህ ስዕሉ ላይ እንደምናየው እዚህ ጋር ትንሽ ዙም እያደረኩ አሳያችኋለሁ። ለምሳሌ አሁን ሚኔራል ስንል ሮክ ፍራግመንትስ፣ ቫሪየስ ሚኔራል ኤሌመንትስ ኤንድ ኮምፓውንድስ ኢሴንሻል ፎር ፕላንት ግሮዝ። ለምሳሌ ሚኔራል እንደምታዩት ይህን ይመስላል ማለት ነው። እሺ፣ በጣም አሪፍ። ኦርጋኒክ ማተሩ ደግሞ ቫሪየስ ካርበን ኮንቴኒንግ ኮምፓውንድስ። ለምሳሌ ኦርጋኒክ ማተሩን ስናይ ቫሪየስ ምን አለው? ቫሪየስ ካርበን ኮንቴኒንግ ኮምፓውንድስ አለው ማለት ነው። ኦርጋኒክ ማተሩ ላይ ስናይ ሊቪንግ ፖፕሌሽንስ፣ ለምሳሌ አፈር ውስጥ የሚገኙ ሊቪንግ ፖፕሌሽን፣ ለምሳሌ ፕላንት ሩትስ፣ ማክሮ ኦርጋኒዝምስ ላይክ ወርምስ ኤንድ ቢትልስ ኤንድ ማይክሮ ኦርጋኒዝምስ ላይክ ባክቴሪያ፣ ፈንጊ፣ አልጊ ኤንድ አዘርስ። ለምሳሌ በባዮሎጂ የትምህርት ክፍላችን ላይ እንደተማርነው ለምሳሌ የፕላንቶች የፕላንት የእጽዋቶች ስር ማክሮ ኦርጋኒዝምስ ለምሳሌ ወርምስ ኤንድ ቢትልስ የምንላቸው በአፈር ውስጥ ይገኛሉ። ማይክሮ ኦርጋኒዝምስ በአይናችን ልናያቸው የማንችላቸው ብዙ አካላት ባክቴሪያ፣ ፈንጌ ኤንድ አልጌ ኤንድ አዘር ሳር ዘሜን ኮንተንት ሶፏት ሶይል ማለት ነው። አየር ላይ ደግሞ ስናይ ማክሲመም ሚክስ ኦፍ ጋዥስ ኮንቴኒንግ ኢንክሉዲንግ ኦክሲጅን። ለምሳሌ አየርን ካነሳን እንግዲህ በውሃ አፈር ውስጥ የሚገኝ ለምሳሌ ኦክሲጅን እናገኛለን። አዘር ሪኳየርድ ባይ ፕሮዲውስድ ባይ ዘ ላይፍ ኢን ዘ ሶይል ሊኩድ ኤችቶ ለምሳሌ ውሃ ራሱ ዘሜን ኮንተንት ኦፍ ሶይል ሶ ሊኩድ ታቁታ ሊኩድ ወተሩ ማለት ነው ኤችቶ። ይህ የምናውቀው ነገር ነው። እሺ፣ ወደ ሌላው ቶፒክ እንሄዳለን። ዙም የነበረውን ልመልሰውና ማለት ነው። እሺ፣ ማክሮ ኮሎኒስ ምንለው ኦፍ ባክቴሪያ፣ ማክሮ ኮሎኒስ ኦፍ ባክቴሪያ ኤንድ ዘ ኮምፕሌክስ ኦፍ ሶይል። ይሄ እነዚህ ራሱ አፈር ውስጥ ይገኛሉ። ክላይ ፓርቲክል ኤር፣ ኤር አለ ክላይ ፓርቲክል፣ ለምሳሌ ኳርትዝ አለ። እነዚህ ሁሉ የአፈር ስሪቶች ናቸው ማለት ነው። ዚስ ቫሪያብሊቲ ኦፍ ሪፍሌክስ ፕራይመሪሊ ዘ ፓረንት ማቴሪያል ፍሮም ዊች ሶይል ዋዝ ፎርምድ ኦቨር ቬሪ ሎንግ ፔሪድስ ኦፍ ታይም ኤንድ ዘ ኤንቫይሮንመንት ኢን ዊች ዘ ሶይል ሃዝ ዲቨሎፕድ ይለናል። እንግዲህ የዚህ የአፈር ስሪቱ መለያየት ወይም ፓረንት ማቴሪያሉ አፈርን የተፈጠረባቸው እነዚህ ፓረንት ማቴሪያል ያልናቸው ሚኔራል፣ ወተር፣ ሌሎችም ኦርጋኒክ ፓርቲክልስ ያልናቸው ሙሉ የእነሱ መለያየት ምንድነው? እየተለያዩ መጠናቸው እየተለያየ ረጅም ጊዜ ወስዷል ነው እና ኤንድ ዘ ኤንቫይሮንመንት ኢን ዊች ዘ ሶይል ሃዝ ቢን ዲቨሎፕድ ይለናል። ሃው ሶይል ኢፍ ፎርምድ፣ አፈር እንዴት ይፈጠራል የሚል ኮንሰፕት ደግሞ እናያለን። ሃው ሶይል ኢዝ ፎርምድ፣ ለምሳሌ እናንተና እኔ አፈር መፍጠር ብንፈልግ ወይም አዲስ አፈር መፍጠር ብንፈልግ ምን ማድረግ አለብን ነው። እሺ፣ ሶይል ፎርሜሽን ኢዝ ኤ ሎንግ ተርም ፕሮሰስ። አፈር እንግዲህ አፈር መፍጠር አዲስ አፈር ማግኘት ረጅም ጊዜ የሚወስድ ኮንሰፕት ነው። ኢት ኩድ ቴክ ሰቨራል ሳውዘንድ ዞ ይርስ ኢቭን እስከ 1000 ዓመት እና ከዛ በላይ ጊዜያትን ይጨርሳል ነው። ቱ ፎርም ዋት ኤ ሲንግል ስትራተም ኦፍ ሶይል። እንግዲህ መረዳት ያለብን ነገር ምንድን ነው? አዲስ የተፈጠረን ያገኘነውን ሶይል እንዲሁ ዝም ብለን እንደ ዋዛ ማባከን የለብንም። ለምን አንድ አዲስ አፈር ለመፍጠር ትንሽ የሆነች አዲስ አፈር እንኳን ለመፍጠር እስከ ከአንድ ሺህ ዓመት በላይ ምን ይላል ይጨርሳል ነው። ስለዚህ አሲቲዝ የኮምፕሌክስ ሚክስቸር ኦፍ ሰቨራል ኮንስቲቱንትስ ኢትስ ፎርሜሽን ኢዝ ኦልሶ ሞር ኮምፕሌክስ። እንግዲህ ቅድም እንዳየ ነው አፈር የተፈጠረው ከብዙ ዛ አካላት ስለሆነ እነዛ ዛ አካላት ደግሞ በቀላሉ ስለማይገኙ አፈር መፍጠር ምንድነው በጣም ከባድና ውስብስብ ያደርጉታል ነው። ዘ ፎርሜሽን ኦፍ ፓርቲኩላር ታይፕስ ኦፍ ሶይል ዲፔንድስ ኦን ፓረንት ማቴሪያል ክላይሜት ቶፖግራፊ ሊቪንግ ኦርጋኒዝምስ ኤንድ ሌንግዝ ኦፍ ታይም። እሺ፣ ዘ ፎርሜሽን ኦፍ ፓርቲኩላር ታይፕ ኦፍ ሶይል ዲፔንድስ ኦን ፓረንት ማቴሪያል አንድ ክላይሜት ቶፖግራፊ ሊቪንግ ኦርጋኒዝምስ ኤንድ
ሌንግዝ ኦፍ ታይም። ስለዚህ እንግዲህ አፈር አይ የተለያዩ አፈር ያለባቸውን እንግዲህ አፈር የሚገኝባቸውን ነገሮች ለመፍጠር ወይም ለማግኘት ምን ምን ግዴታ ያስፈልጋናል? ፓረንት ማቴሪያል ያስፈልጋናል፣ ክላይሜት ያስፈልጋናል። እሱ ራሱ ኮንሲደር ማድረግ አለብን። ቶፖግራፊ፣ የመሬት ያቀማመጥ ሁኔታ፣ ሊቪንግ ኦርጋኒዝምስ በዛ ቦታ ላይ የሚኖሩ ዛ አካላትን ህይወት ያላቸውን ነገሮች ማለት ነው። ከዛ ሌንግዝ ኦፍ ታይም የሚወስደው ጊዜ ሁሉ ኮንሲደር ይደረጋል። እሺ፣ ዌዘሪንግ ዲስቲንጉሽስ ዌዘሪንግ ዲስንተግሬትስ ዘ ኢንኦርጋኒክ ሳብስታንስ ሮክስ ኦፍ ሶይልስ። ዌዘሪንግ ሲካሄድ ምን ያደርጋል? ኢንኦርጋኒክ ሳብስታንስ ሮክስ ኦፍ ሶይልን ምን ሊያደርግ ይችላል? የተለያየ ተጽዕኖ ሊያደርስበት ይችላል ማለት ነው። ያውም ፊዚካል ዌዘሪንግ እና ኬሚካል ዌዘሪንግ ብለን ዌዘሪንግን በሁለት ከፍለን አይተነዋል። በ9ኛ ክፍል ወይም 10ኛ ክፍል የጂኦግራፊ ትምህርት ላይ አስታውሳለሁ ዌዘሪንግ እንደዛ ተብሎ እንደሚከፈል እና ደግሞ 11 እና 12 ሶሻል የተማራችሁ ልጆችም በደንብ ታስታውሳላችሁ ብዬ አስባለሁ። ያና የትምህርት ኮንሰፕት ማለት ነው። ኢት ኢዝ ዘ ብሬኪንግ ዳውን ኦፍ ሮክስ አት ዘ እርዝ ሰርፌስ ባይ ዘ አክሽን ኦፍ ሬን ዋተር extremes of temperature and the biological activity decomposing animals and plants. እሺ it is the breaking of the breaking down of rocks at the earth's surface by the action of rain water extremes of temperature and biological activity decomposing animal and plants. ይሄ ሆን ለምሳሌ በዝናብ አማካይነት አለቶች ሲፈራረሱ በሙቀት መጠን አማካይነት የተለያዩ አፈሮች የሆነ ረጅም ጊዜ ሲቆይ ድንጋይ ምናምን ራሱ ተፈረካክሶ ታገኙታላችሁ ሙቀት ሲጨምር ማለት ነው። እሱ ፊዚካል ዌዘሪንግ ይሆናል ማለት። ባዮሎጂካል አክቲቪቲ ለምሳሌ ዲኮምፖዚንግ ኦፍ አኒማልስ ኤንድ ፕላንትስ፣ እነዚህ ራሱ ባዮሎጂካል አክቲቪቲ። ለምሳሌ እጽዋት እንስሳት ሲረጋግጡት አሮኮች ምን ይላሉ? ይፈራርሳሉ። እንደገና እጽዋት እዛ አለት አካባቢ ላይ ከበቀሉ ራሱ በስራቸው አማካኝነት አለቶችን ሊፈረካክሷቸው ይችላሉ ነው። ዜር አር ስሪ ታይፕስ ኦፍ ዌዘሪንግ ኢንቮልቪንግ ኢን ሶይል ፎርሜሽን። እንግዲህ ወደ ዋናው ኮንሰፕት ልንገባ ነው። ዘ ስሪ ታይፕስ ኦፍ ዌዘሪንግ ቱ ፎርም ሶይል ማለት ነው። እንግዲህ አዲስ አፈር ለመፍጠር ወይም ለሶይል ፎርሜሽን የሚያገለግሉ የሚጠቅሙ ሶስት አይነት የዌዘሪንግ አይነቶች አሉ ነው። አንደኛው መካኒካል ፊዚካል ዌዘሪንግ የምንለው ነው። ሁለተኛው ባዮሎጂካል ዌዘሪንግ ነው። ቀጥለን ኬሚካል ዌዘሪንግ፣ አንድ በአንድ ሶስቶችንም እናያቸዋለን ማለት ነው። እሺ፣ መካኒካል ፊዚካል ዌዘሪንግ ሲካሄድ አፈሩ ምን ሊሆን ይችላል የሚለውን ኢንጀነራል ኮንሰፕት እናያለን ማለት ነው። እሺ፣ ፊዚካል ዲስንታግሬሽን ኮዝስ ዲክሪዚንግ ሳይዝ ዊዛውት አፕሪሺየብሊ አልተሪንግ ኮምፖዚሽን። እንግዲህ ፊዚካል ዌዘሪንግ ይካሄዳል ስንል እንግዲህ አንድ ነገር አካላዊ ባህሪ ያሳያል ካልን ምንድን ነው? ኬሚካዊ ባህሪውን ሳይቀይር ወይም ስሪቱን ሳይቀይር የሆነ የሚያሳየው እንግዲህ ወይ የሳይዝ መቀነስ ነው የሚሆነው። ዛት ኮዝስ ዲክሪዝ ኢን ሳይዝ፣ ሳይዙ ሊቀንስ ይችላል። ዲክሪዝ ኢን ማስ ልክ እንደዚህ አይነት ኮንሰፕቶች የሚያሳይ ከሆነ ፊዚካል ያ ነገር አካላዊ ባህሪው እየተቀያየረ ነው ብለን እናወራለን ነው። እሺ ዊዛውት አልተሪንግ ዋት? ዊዛውት አልተሪንግ ሚንስ ምንም ስሪቱን ሳይቀይር ማለት ኮምፖዚሽኑን አይቀይርም። እሺ ይህ ፊዚካል ኬሚካል ወይም ፊዚካል ዌዘሪንግ እንለዋለን ማለት። ዲፈረንሻል ስትረስስ ዲው ቱ ሂቲንግ ኤንድ ኩሊንግ ኤክስፓንሽን ኦፍ አይስ ብሬክ ዘ ሮክ ይላል። ለምሳሌ በሙቀት አማካኝነት ወይም በቅዝቃዜ አማካኝነት ምን ሲሆን ሮኮች ሲፈራርሱ፣ ይህ ምን እንለዋለን? ኬሚካል ዌዘሪንግ ይሆናል ብለን መጥራት እንችላለን ነው። አብሬሽን ሲካሄድ ኢሮዥን ባይ ፍሪክሽን። አብሬሽን ማለት ምን ማለት ነው? ኢሮዥን ባይ ፍሪክሽን፣ በፍሪክሽን አማካኝነት እፍግታ እንለዋለን። በእፍግታ አማካኝነት ነገሮች ምን ሲላሉ ሲቀያየሩ ነው። ዲቱ ዘ ዋተር ኮንቴኒንግ ሴድመንትስ ኦር ዊንድ ኬሪንግ ደብሪስ ኢዝ አናዘር ታይፕ ኦፍ ፊዚካል ዌዘሪንግ። እሺ ምን ይለናል እዚህ ጋር? ውሃ ያዘሉ ሴድመንት የምንላቸው ውሃ አካባቢ ደለል ሰርተው የምናገኛቸው የተለያዩ የአፈር ክምችት ስታዩ ማለት። ከዛ ዊንድ ኬሪንግ ደርቢስ ኢዝ አናዘር ታይፕ ኦፍ ፊዚካል ዌዘሪንግ። በጣም አሪፍ። ዘ ፕሮሰስ ኦፍ ባዮሎጂካል ዌዘሪንግ ኢንቮልቭስ። እሺ ባዮሎጂካል ዌዘሪንግ ስንል ደግሞ ምን ማለት ነው? ዘ ፕሮሰስ ኦፍ ባዮሎጂካል ዌዘሪንግ ኢንቮልቭስ ዘ ዊክኒንግ ኤንድ ሳብስኮንት ዲስንታግሬሽን ኦፍ ሮክስ ባይ ፕላንትስ አኒማልስ ኤንድ ማይክሮብስ። በጣም አሪፍ። እንግዲህ የተለያዩ አለቶች ወይም ደግሞ አፈር በእጽዋት አማካኝነት በእንስሳት አማካኝነት ወይም በማይክሮባዮሎጂስ በምንላቸው በባክተሪያ ፈንጊ ወይም አልጌ አማካኝነት የነበረውን ስሪት ሲያጣ ይህ አይነት ዌዘሪንግ ምን ይባላል? ባዮሎጂካል ዌዘሪንግ
እንለዋለን ማለት ነው። ባዮሎጂ ማለት ስነ ህይወት ማለት ነው። እሺ ሮትስ ኦፍ ፕላንትስ ካን ኤክዘርት ፕሬዠር ኦን ሮክ። ለምሳሌ ሮትስ ኦፍ ፕላንትስ የእጽዋት ስሮች የአንድ እጽዋት ስር ምን ያደርጋል? ካን ኤግዘርት ፕሬዠር ኦን ሮክ፣ አለቱ ላይ ምን ያደርጋል? የተለያየ ፕሬዠር ያሳድራል ማለት ነው። ለምሳሌ እንበልና እዚህ ጋር እንደዚህ አይነት ሮክ አለ እንበል። ከዛ ከመካከሉ ላይ እንደዚህ ዝም ብሎ እጽዋት በቀለ እንበል። ስለዚህ የዚህ የእጽዋቱ ስር አለቱ ምን እያደረገ ነው? እንደምንም በስንት ትጋትና ልፋት እየሰነጣጠቀ ነው አለ ስሮቹን የሚሰዳቸው። ስለዚህ ምን ያደርግበታል? ፕሬዠር ፍክታ ያሳድርበታል። እሺ ኦልዞ ዘ ፕሮሰስ ኢዝ ፊዚካል፣ ፕሮሰሱ ፊዚካል ቢሆንም ሁሉ ዘ ፕሬዠር ኢዝ ኤግዘርትድ ባይ ዘ ባዮሎጂካል ፕሮሰስ ዛት ሚንስ ግሮዊንግ ሩትስ። አያችሁት ኮንሰፕቱን? ፕሮሰሱ ፊዚካል ነው። ለምን አለቱ ምንድን ነው የነበረውን አካላዊ ባህሪ ሳይዙን ነው የሚያጠዋል። ስሩ ሲሰነጣጥቀው ምናምን የነበረውን ሳይዝ ያጣል። ግን ይሄ አይነት ፕሮሰስ ፊዚካል ቢሆንም ሁሉ ግን የሚካሄደው ግን በምንድን ነው? በእጽዋቶች ስር ስለሆነ ባዮሎጂካል ዌዘሪንግ እንለዋለን ነው። እንደገና ደግሞ ሌላ አናዘር ኤግዛምፕል በማይክሮባዮሎጂካል አክቲቪቲስ ብሬክ ዳውን ሮክ ሚኔራልስ ባይ አልተሪንግ ዘ ሮክስ ኬሚካል ኮምፖዚሽን። እሺ ሌላ ማይክሮባዮሎጂካል አክቲቪቲስ ለምሳሌ እነ ባክቴሪያ ሊሆን ይችላል፣ ፈንጌ፣ አልጊ፣ ሞሰስ የምንላቸው እነዚህ ነገ ደግሞ ሚኔራል ላይ ተገንተው ወይም የሆነ ይቅርታ አለት ላይ ተገንተው የተለያየ ድርጊቶችን ሲያከናውኑ ኬሚካል ኮምፖዚሽን ያካሂድላሉ ማለት ዚስ ሜክስ ኢት ሞር ሰስፒቴብል ቱ ዌዘሪንግ። በጣም አሪፍ ኬሚካል ዌዘሪንግ ላይ እንገባለን ማለት ነው። አሁን መካኒካል ፊዚካል ዌዘሪንግ እናየን፣ ባዮሎጂካል ዌዘሪንግ እናየን፣ የመጨረሻው ምንድን ነው ኬሚካል ዌዘሪንግ እናያለን ማለት ነው። በጣም አሪፍ። እሺ ኬሚካል ዌዘሪንግ ኢንቮልቭስ ዘ ሞዲፊኬሽን ኦፍ ዘ ኬሚካል ኤንድ ማይክሮ ሚኔራሎጂካል ኮምፖዚሽን ኦፍ ዘ ዌዘርድ ማቴሪያል ይለናል። ኬሚካል ዌዘሪንግ ይካሄዳል ስንል ምንድን ማድረግ ምን ማለት ነው? ዘ ሞዲፊኬሽን ኦፍ ኬሚካል ኤንድ ሚኔራሎጂካል ኮምፖዚሽን ኦፍ ዘ ዌዘርድ ማቴሪያል። አሁን ይሄ ዌዘሪንግ የሚካሄድባቸውን ማቴሪያሎች ምን ማድረግ ነው? ሞዲፋይ ማድረግ፣ እንደገና ደግሞ ሚኔራሎጂካል ኮምፖዚሽኑን ማሳጣት ማለት ነው። ስለዚህ ኤ ነምበር ኦፍ ዲፈረንት ፕሮሰስ ካን ሪዛልት ኢን ኬሚካል ዌዘሪንግ። ስለዚህ በዚህም ምክንያት በጣም ብዙ የምንላቸው ፕሮሰሶች በኬሚካል ዌዘሪንግ አማካኝነት ይከናወናሉ ማለት ነው። እሺ ዘ ሞስት ኮመን ኬሚካል ዌዘሪንግ ፕሮሰስ አር ሃይድሮላይሲስ፣ ኦክሲዴሽን። ኬሚስትሪ የተማራችሁ ልጆች በደንብ ታስታውሱታላችሁ። ሃይድሮላይሲስ፣ ኦክሲዴሽን፣ ሪዳክሽን፣ ሃይድሬሽን፣ ካርቦኔሽን ኤንድ ሶሉሽን። ስለዚህ ዘ ሞስት ኮመን ኬሚካል ዌዘሪንግ ፕሮሰስስ ዊች አር ቬሪ ኢምፖርታንት ቱ ሶይል ፎርሜሽን አር ሃይድሮላይሲስ፣ ኦክሲዴሽን፣ ሪዳክሽን፣ ሃይድሬሽን፣ ካርቦኔሽን ኤንድ ሶሉሽን። አይ ኤግዛምፕል ምናምን ስጡ ልትባሉ ስለምትችሉ በደንብ እያስተዋላችሁ ለምሳሌ ሊስት አት ሊስት ስሪ ኮመን ኤግዛምፕልስ ኦፍ ኬሚካል ዌዘሪንግ ልትባሉ ትችላላችሁ። ኬሚካል ዌዘሪንግ ፕሮሰስ ወይ ደግሞ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኖት ኤግዛምፕል ኦፍ ኬሚካል ዌዘሪንግ ፕሮሰስስ ሊባል ይችላል፣ ወይም ፎልስ። ጥያቄዎች በምን አይነት መልኩ እንደሚመጡ ስታጠኑ በደንብ እያጤናችሁ መሄድ አለበት። ለትሩ ፎልስ ጥያቄ ሊሆን የሚችለው ኮንሰፕት የትኛው ነው? ለመልቲፕል ቾይዝ ሚሆን ለብላንክ ስፔስ እያላችሁ በደንብ እያያችሁ መሄድ። ሌላ ለማችንግ ሞስት ፕሮባብሊ ያው ጂኦግራፊ ስትፈተኑ ትሩ ፎልስ፣ መልቲፕል ቾይዝ፣ ማችንግ እና ከዛ በኋላ ኤክስፕሌን አድርጉ ነው የምትጠየቁት። ስለዚህ ይህን በደንብ ማስተዋል ነው። ኢን ሞስት ኬዝስ ዘ ሚነራል ኢን ዘ ፓረንት ማቴሪያልስ አር ኦልሶ ፋውንድ ኢን ዘ ሶይልስ ዊች አር ፎርምድ ፍሮም ዘ ዲስኢንተግሬሽን ኤንድ ዲኮምፖዚሽን ኦፍ ዘ ሮክ። እሺ እንግዲህ እንደምናየው ሚኔራልስ ኢን ዘ ፓረንት ማቴሪያልስ የምንላቸው ለምሳሌ የሚገኙት የት ጋ ነው? ፋውንድ ኢን ዘ ሶይል ዊች አር ፎርምድ ፍሮም ዲስኢንተግሬሽን ኤንድ ዲኮምፖዚሽን ኦፍ ዘ ሮክ። እንግዲህ አፈሩ ይሄ አለቱ እንዲፈራርስ ያደርጋሉ ነው። እሺ ሃውኤቨር ዚስ ኢዝ ኖት ትሩ ኦፍ አሉቪዮላ ሶይልስ። ይሄ እንደዚህ አይነት ዘ ዲስኢንተግሬሽን ኤንድ ዘ ዲኮምፖዚሽን ኦፍ ሮክስ እንደዚህ አይነት ኮንሰፕቶች በፓረንታል ማቴሪያል አማካኝነት የሚፈጠሩ ኮንሰፕቶች ወይም የሚገኙ ኮንሰፕቶች ለአልቪዮላይ ሶል አይሰሩም። ዊች አር ትራንስፖርት ፍሮም ዋን ፕሌስ ቱ ዛዘር ባይ ኤጀንትስ ላይክ ራኒንግ ወተር። አልቪዮላ ሶይልስ አር ሶይልስ ዊች አር ትራንስፖርት ፍሮም ዋን ፕሌስ ቱ ዛዘር ባይ ኤጀንትስ ላይክ ዋት ራኒንግ ወተር። እንግዲህ ከቦታ ቦታ በሚንቀሳቀስ ውሃ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስ የአፈር አይነት ምን ይባላል ከተባላችሁ አልቪዮላ ሶይል ትላላችሁ ማለት ነው። ፕሮፐርቲስ ኦፍ ሶይል የአፈር ባህሪያት። በጣም አሪፍ አሪፍ ኮንሰፕቶችን እያየን ነው። ፕሮፐርቲስ ኦፍ ሶይል የአፈር
ባህሪያት። እሺ ሶይል ሃቭ ቱ ቤዚክ ፕሮፐርቲስ ፊዚካል ኤንድ ኬሚካል ፕሮፐርቲስ። እንግዲህ አፈር የምንለው ነገር ሁለት አይነት ባህሪያት ይኖሩታል። እንግዲህ አካላዊ ባህሪ ይኖረዋል፣ እንደገና ደግሞ ኬሚካዊ ባህሪ ይኖረዋል። እንግዲህ አካላዊ ባህሪውን ከኬሚካዊ ባህሪው እንዴት እንለየዋለን የሚለውን ደግሞ በደንብ እናያለን ማለት ነው። ዛት ሚንስ ዋት ኢዝ ዘ ሜን ዲፈረንስ ቢትዊን ፊዚካል ኤንድ ኬሚካል ዌዘር ኬሚካል ፕሮፐርቲስ ኦፍ ሶይል የሚለውን በደንብ እናያለን ማለት ነው። እሺ ሶይል ፊዚካል ፕሮፐርቲስ አሉ ኢንፍሉዌንስድ ባይ ኮምፖዚሽን ኤንድ ፕሮፐርቲስ ኦፍ ሜጀር ሶይል ኮምፖነንትስ። እሺ አሁን የአፈር አካላዊ ባህሪ ኢንፍሉዌንስ የሚደረገው በምንና በምን ነው? በአፈሩ በተሰራበት ኮምፖነንት እና ፕሮፖርሽን ኦፍ ሜጀር ሶይል ኮምፖነንትስ። እንግዲህ አፈሩ በተሰራበት በአፈሩ ስሪት እና ይሄ አፈር ሲሰራ የተለያዩ አፈርን ለመስራት ያን አፈር ለማግኘት የተጠቀምንባቸው ኢንግሪዲየንት የምንላቸው ማቴሪያል ለምሳሌ ውሃ ሊሆን ይችላል፣ ኦርጋኒክ ማቴሪያልስ ሊሆን ይችላል፣ ሌላም ሌላም ነገሮች ወይም ሚኔራልስ ሊሆን ይችላል። እነዛ ነገሮች ይሄ ፕሮፖርሽናቸው እንዴት ነው የሚለው በፊዚካል ፕሮፐርቲስ ኦፍ ሶይል ይታወቃል። ፕሮፐርቲስ ሰች አስ ቴክስቸር ዲፈረንት ሳይዝድ ሚኔራል ማቴሪያል ፓርቲክልስ ጊቭ ሶይል ኢትስ ቴክስቸር። እሺ እንግዲህ ዋን ፕሮፐርቲ ኦፍ ሶይል ኢዝ ፊዚካል ዋን ፊዚካል ፕሮፐርቲ ኦፍ ሶይል ኢዝ ቴክስቸር። ሃው ቱ ናው ዘ ቴክስቸር ኦፍ ሶይል ተብለን በምንጠይቅበት ሰዓት ዲፈረንት ሳይዝድ ሚኔራልስ ዊች አር ፋውንድ ኢን ሶይል ኢትስ ቴክስቸር። ዛት ሚንስ ሳንድ፣ ሲልት ኤንድ ክላይ። በአብዛኛው እንግዲህ አፈር ሳንድ፣ ሲልት እና ክላይ። እነዚህ ሳንድ፣ ሲልት እና ክላይ የምንላቸው የአፈር ባህሪያት የሚገኙት በምን አይነት የሚታወቁት በምንድን ነው? ዲው ቱ ዘ ቴክስቸር ኦፍ ሶይል ስትራክቸር ፕሮፐርቲ ሲ አር ካታጎራይዝድ አንደር ፊዚካል ሶይል ፕሮፐርቲ። ዘ ቴክስቸር ኦፍ ሶይል፣ ዘ ስትራክቸር ኦፍ ሶይል ኤንድ ዘ ፖሮሲቲ ኦፍ ሶይል አር ካታጎራይዝድ አንደር ዘ ፊዚካል ፕሮፐርቲ ኦፍ ሶይል ላይ ማለት ነው። እሺ ዘ ፕሮፐርቲስ አፌክት ኤር። ለምሳሌ እነዚህ ፕሮፐርቲዎች ለምሳሌ ቴክስቸር የምንለው ነገር ዘ ስትራክቸር ኦፍ ሶይል ኤንድ ኦልሶ ዘ ፖሮሲቲ ኦፍ ሶይል አር አፌክት ኤር ኤንድ ዋተር ሙቭመንትስ ኢን ዘ ሶይል። እንግዲህ በአፈሩ ውስጥ የሚንቀሳቀሰውን አየርና አፈሩ ውስጥ ያለውን አየርና የሚንቀሳቀሰውን ውሃ ምን ያደርጋሉ? ተጽዕኖ ያሳድሩበታል ነው። ዚስ ዘ ሶይልስ አቢሊቲ ቱ ፋንክሽን ኤንድ ኦልሶ የአፈሩን ጥቅም ራሱ ምን ሊያደርጉት ይችላሉ? ተጽዕኖ ሊያሳድሩበት ይችላሉ ማለት ነው። በጣም አሪፍ። ኬሚካል ፕሮፐርቲስ ኦፍ ሶይል። አሁን ደግሞ ኬሚካል ፕሮፐርቲስ ኦፍ ሶይል የአፈር ኬሚካዊ ባህሪስ ምን ይመስላል የሚለውን ስናይ ያው እንዴት ነው ኮርሱ ሲዘጋጅ ያው ከ9ኛ ክፍል እስከ 12ኛ ክፍል ኮምፕረስድ ሆኖ የተዘጋጀ መሆኑን መርሳት የለባችሁም። አንዳንድ ኮንሰፕቶች ላይ በጣም ዲቴል አይገባም፣ ከላይ ከላይ ነው እና ለእናንተም ፈተና ለመመለስ ራሱ በጣም ግልጽ ነው። እሺ ኬሚካል ፕሮፐርቲስ ኦፍ ሶይል። ሶይል ኬሚስትሪ ኢዝ ዘ ኢንተራክሽን ኦፍ ቫሪየስ ኬሚካል ኮንስቲቱተንትስ ዛት ቴክስ ፕለስ አመንግ ሶይል ፕሮፐርቲስ ኢን ዘ ዋተር ሪቴንድ ባይ ሶይል። እሺ ሶይል ኬሚስትሪ ኢዝ ዘ ኢንተራክሽን ኦፍ ቫሪየስ ኬሚካል ኮንስቲቱተንትስ ዛት ቴክስ ፕለስ አመንግ ዘ ሶይል ፓርቲክልስ ኢን ዘ ዋተር ሪቴንድ ባይ ሶይል። አሁን ሶይል ኬሚስትሪ የምንለው ነገር ኢንተራክሽኑ ከየት ጋር ነው የሚያወራው? ቫሪየስ ኬሚካል ኮንስቲቱተንትስ እንግዲህ በአፈር ውስጥ ያሉ ኬሚካል ኮንስቲቱተንት ሊኖሩ ይችላሉ። እሺ ከዛ እንደገና ዘ ዋተር ሪቴንድ ባይ ዘ ሶይል አፈር ውስጥ የቀረውን ውሃም ይጨምራል ማለት ነው። እሺ ሶይል ፕሮፐርቲስ ላይክ አቬላቢሊቲ ኦፍ ሚኔራልስ ኤሌክትሪካል ኮንዳክቲቪቲ ኦፍ ሶይል። ለምሳሌ ሶይል ፕሮፐርቲስ ላይክ አቬላቢሊቲ ኦፍ ሚኔራልስ ኤንድ ኦልሶ ኤሌክትሪካል ኮንዳክቲቪቲ ኦፍ ሶይል አር ካታጎራይዝድ አንደር ዘ ኬሚካል ፕሮፐርቲስ ኦፍ ሶይል። ሶ ሶይል ፒኤች ቫሊዩ ለምሳሌ የሶይሉ ፒኤች ቫሊዩ ፒኤች ዊች ኢኳል ቱ 7 ሲሆን ኒውትራል ነው። ፒኤች ማለት ፒኤች ዊች ኢኳል ቱ 7 ኒውትራል አለ። እንደገና ፒኤች ዊች ኢኳል ቱ 7 ሲሆን ኒውትራል ነው። ፒኤች ሌስ ዛን 7 ሲሆን አሲዲክ ፕሮፐርቲስ ኦፍ ሶይል እናገኛለን። አንድ ፒኤች ግሬተር ዛን 7 ሲሆን ደግሞ አልካላይን ፕሮፐርቲስ ኦፍ ሶይል እናገኛለን ማለት። ስለዚህ ኬሚካል ፕሮፐርቲው ኒውትራል ሊሆን ይችላል፣ አሲዲክ ሊሆን ይችላል፣ አልካላይን ሊሆን ይችላል ማለት ነው። ሶይል ኬሚካል ፕሮፐርቲስ አፌክት ሶይል ባዮሎጂካል አክቲቪቲስ ኤንድ ኢንዳይሬክትሊ ዘ ኒውትሪንት ዳይናሚክስ። ስለዚህ የሶይል ኬሚካል ፕሮፐርቲ ምን ሊያደርግ ይችላል? ባዮሎጂካል አክቲቪቲውን የአፈሩን ባዮሎጂካል አክቲቪቲ አፌክት ያደርጋል። ለምሳሌ
ምን አይነት እጽዋት ነው አሁን ፒኤች ቫሊዩ ሌስ ዛን 7 ሲሆን እና ፒኤች ቫሊዩ ግሬተር ዛን 7 ሲሆን መዘራት ያለበት ወይም ማብቀል ያለበት አፈሩ የሚያበቅለው የሚለውን ራሱ የምናውቀው በዚህ ነው ማለት ነው። ኢንዳይሬክትሊ ምን አወቅን ማለት ነው? ዘ ዳይናሚክ ኢንዳይሬክትሊ ዘ ኒውትረንት ዳይናሚክስንም እናውቃለን ነው። በጣም አሪፍ። 6.11 ዘ ሜጀር ሶይል ታይፕስ ኢን ኢትዮጵያ፣ ኢትዮጵያ ውስጥ የሚገኙ የአፈር አይነቶች ማለት ነው። እሺ በጣም አሪፍ። እስኪ ሳብስክራይብ ወይም ደግሞ ላይክ ሳታደርጉ ምናልባት ረስታችሁ የገባችሁ ልጆች ካላችሁ አንድ 5 ደቂቃ ማለት 5 ሰከንድ ልጠብቃችሁ እና ሳብስክራይብ አድርጉና እንቀጥላለን ማለት ነው። በጣም አሪፍ እንቀጥላለን። ስለዚህ ዘ ሜጀር ሶይል ታይፕስ ኢን ኢትዮጵያ የሚለውን እንቀጥላለን ማለት ነው። ሶይልስ ኦፍ ኢትዮጵያ አር ቤዚካሊ ድራይቭድ ፍሮም ክሪስታላይን ፕሮፐርቲስ ኦፍ ሶይል ላይ ለምሳሌ ክሪስታላይን ላይክ ስትራክቸር ካለው ቮልካኒክ ላይክ ስትራክቸር ኤንድ ሜሶዞይክ ሴድመንታሪ ሮክስ። እንግዲህ ሶይልስ ኦፍ ኢትዮጵያ አር ቤዚካሊ ድራይቭድ ፍሮም ከክሪስታላይን ቮልካኒክ እና ሜሶዞይክ ሴድመንታሪ ሮክ ላይ የተገኙ ናቸው ነው። እሺ እንግዲህ ፋኦ የምንለው እንደሚያሳየን ሃዝ አይደንቲፋይድ 18 ሶይል አሶሲሽንስ ኢን ኢትዮጵያ አት ዘ ስኬል ኦፍ 1:2,000,000። እንግዲህ 1:2,000,000 በሆነ ቦታ ውስጥ ኢትዮጵያ ውስጥ ስንት የአፈር አይነቶች ይገኛሉ ብሎ መገኘታቸውን ያሳያል። 18 የአፈር አይነቶች ማለት ነው። እሺ ስለዚህ እሺ ፉድ አግሪካልቸራል ኦርጋናይዜሽን ምንለው ማለት አውት ኦፍ ዘ ሜጀር ሶይልስ 11 ሶይል አሶሲሽንስ ከቨር አባውት። እንግዲህ ከነዚህ ከ18ቱ የአፈር አይነቶች ውስጥ 11ዱ የአፈር አይነቶች 18 ነበሩ፣ ወደ 11 የሚሆኑ የአፈር አይነቶች ግን ይለናል አውት ኦፍ ዘ ሜጀር ሶይልስ 11 ሶይል አሶሲሽንስ ከቨር አባውት 87.4% of the land area. ስለዚህ 87.4% የሀገሪቱ የአፈር አይነት ወይም ቦታ የተሸፈነው በ11 የአፈር አይነቶች ነው ማለት ነው። The six major groups of soil in Ethiopia are discussed under the following points. እንግዲህ ከነዚህ ከ18ቱ የአፈር አይነቶች ውስጥ ስድስቶቹን በጥልቀት እናያለን ማለት ነው። The six major groups of soils in Ethiopia are discussed under the following points. environmental condition that means ስለዚህ ስለነዚህ ስድስት የአፈር አይነቶች ስናጠና environmental conditionን ማስቀደም አለብን። ያ ማለት ደግሞ parent materialው ምን ሊመስል ይችላል፣ climate conditionስ እነዛ አፈር ያ ማለት የሆነ የአፈር አይነት ልንወስድ ነው፣ ያ የአፈር አይነት parent material የተሰራበት material ምንድን እንዴት አይነት ነው፣ ስለዚህ ያ አፈር የሚገኝበት የclimate conditionስ ምን ይመስላል፣ topographyስ እንዴት ነው፣ the way they were formed የሚለውንም አንድ ባንድ እናያለን ማለት ነው። እስቲ ኦ ይቅርታ የትጋ ነኝ እዚህ ጋ ነኝ። እሺ ሌላ ምንድን እናያለን? አግሪካልቸራል ስቴቢሊቲውን እናያለን። ኢን ሪሌሽን ቱ ቴክስቸር ስትራክቸር ቶፖግራፊ ሞይስቸር ስቶሬጅ ካፓሲቲ። አግሪካልቸራል ስቴቢሊቲውን የዛን አፈር አግሪካልቸራል ስቴቢሊቲውን ስናይ ኢን ሪሌሽን ቱ ቴክስቸር ስትራክቸር ቶፖግራፊ እና ሞይስቸር ስቶሬጅ ካፓሲቲውንም እናያለን ማለት ነው። ኦከራንስን ስናይ ደግሞ ጀነራል ሎኬሽን ኦፍ ዘ ሶይል ታይፕስ አፈሩ የሚገኝበት አካባቢ የት አካባቢ ነው አፈሩ የሚገኝ ነው ባጭሩ። ዘ ሲክስ ሜጀር ግሩፕስ ኦፍ ሶይልስ ኢን ኢትዮጵያ አር ኒቶ ሶይልስ ኤንድ አርኪዮ ሶይልስ ቬርስ ሶይልስ ሊቶ ሶይልስ። የመጀመሪያዎቹ የአፈር አይነቶች የምንላቸው ኒቶ ሶልስ፣ አርኪ ሶልስ፣ ቨርት ሶልስ ሁለተኛው ነው። ከዛ ሊቶ ሶልስ፣ ካምቢ ሶልስ ኤንድ ሪጎ ሶልስ እነዚህ ደግሞ ሶስተኞቹ ናቸው። ኤግዝሮ ሶልስ የርሞ ሶልስ እንደገና ሶላንቺክስ የምንለው የአፈር አይነት ራሱ አለ። ከዛ ቀጥሎ ፍሉቭ ሶልስ ከዛ ሎቭ ሶልስ ብለን አንድ ባንድ እያየናቸው እንሄዳለን ማለት ኒቶ ሶልስ ኤንድ አርኪ ሶልስ። ኒቶ ሶልስ ኤንድ አርኪ ሶልስ ዘ ሜጀር ታይፕስ ኢን ኢትዮጵያ ሶይልስ ኢን ኢትዮጵያ ነው እያየን ያለን እንዳትረሱ። እሺ ኒቶ ሶልስ የምንላቸው ዲቨሎፖን ጀንትሊ ስሎፒንግ ግራውንድ። እሺ በጣም ይሄ ምንድነው ዝቅ ስሎፒንግ ማለት የሆነ ደልዳላ ወይም ደለላማ ከሆነ ይሄ ምንድነው
በጣም ይሄ ዝቅተኛ የሆነ ቦታ ላይ ነው የሚገኙት ለማለት ነው። ኢንትሮሶይልስ ዲቨሎፕ ኦን ጀንትሊ ስሎፒንግ ግራውንድ ዜር ፓረንት ማቴሪያልስ ኢንክሉድ ትራፕ ሲሬስስ። ለምሳሌ ፓረንት ማቴሪያል ያልናቸው ቅድም ለምሳሌ ቮልካኒክ ቮልካኒክ አሽ ኤንድ ኢቨን ሜታሞርፊክ ሮክስ። እንግዲህ ለምሳሌ ዘ ፓረንት ማቴሪያልስ ዊች አር ዩዝድ ቱ ሜድ ኒቶሶይልስ አር ትራፕ ሲሬስ ቮልካኒክ ቮልካኒክ አሽ ኤንድ ኢቨን ሜታሞርፊክ ሮክስ። እነዚህ ሶስቱ ነገሮች ምንድን ናቸው? ኒቶሶይልን ለመፍጠር እንደ ፓረንት ማቴሪያል ሆኖ ያገለግላሉ ነው። በጣም አሪፍ። ዘ አር ስትሮንግሊ ዌዘርድ ሶይልስ። እነዚህ ኒቶሶይልስ አር ስትሮንግሊ ዌዘርድ ሶይልስ በቀላሉ በዌዘር ሊጠቁ የሚችሉ የአፈር አይነቶች ናቸው። በት ፎር ሞር ፕሮዳክቲቭ ዛን ዘ ሞስት አዘር ትሮፒካል ሶይልስ። ነገር ግን አምራችነታቸው ግን ከሌሎቹ የአፈር አይነቶች በጣም የተሻሉ ናቸው ማለት ነው። እሺ ዛር ቤዚካሊ አሶሺየት ዊዝ ሃይላንድስ። አዎ የሚገኙበት ኦከራንሳቸው ደግሞ የሚገኙበት ቦታ ዛር ሞስትሊ ፋውንድ ኦን ሃይላንድስ ዊዝ ሃይ ሬንፎል ኤንድ ዘይ ዌር ፕሮባብሊ ፎርምድ ኦን ፎረስት ከቨርድ ኤሪያስ ኦሪጂናል። እሺ የሚገኙበት አካባቢ ከፍተኛ ቦታ ነው። በዛ አካባቢ ደግሞ ምን አይነት አካባቢ ቢሆን የተሻለ ነው? ዝናብ በከፍተኛ ዝናብ የሚዘንብበት አካባቢ፣ እንደገና ደግሞ ይሄ ደኖች የሚበዙበት አካባቢ ወይም ጥቅጥቅ ያለ ጫካ የሚገኝበት አካባቢ ላይ እነዚህ የአፈር አይነቶች በሰፊው ይገኛሉ ነው። ዲዩ ቱ ዘ ሃይ ሬንፎል፣ እንግዲህ በከፍተኛ የዝናብ መጠን ከፍተኛ በመሆኑ የተነሳ ዜር ኢዝ ኮንሲደረብል ሶይል ሊቺንግ። ስለዚህ ሶይል ሊቺንግ ይካሄዳል ዊች ሜክስ ዘ ኒቶሶልስ ቱ ቢ ፑር ኢን ሶሊብል ሚኔራልስ ላይክ። እንግዲህ እነዚህ አፈሮች የሚገኙ ከፍተኛ ሃይላንድ ቦታ ላይ ነው ብለናል። በዛ ሃይላንድ በከፍተኛ ቦታው አካባቢ ላይ ዝናብ በጣም የሚዘንብበት ቦታ ከሆነ እነዚህ አፈር አይነቶች ይገኛሉ አለ። ሌላኛው ደግሞ ይህ አካባቢ ምን መሆን አለበት? በደን የተሸፈነ መሆን አለበት። ነገር ግን ይህ አካባቢ ደግሞ የዝናብ መጠኑ ከፍተኛ በመሆኑ የተነሳ ሶይል ሊቺንግ ምን ይላል? ይከሰታል። ስለዚህ ይህ ማለት ደግሞ በዚህ ምክንያት እነዚህ ኒቶሶል የምንላቸው የምን ችግር ያጋጥማቸዋል? ሶሊብል ሚኔራል፣ እነዚህ ሟሚ የሆኑ ሚኔራል ለምሳሌ እነ ፖታሽን እና ካልሽየም ከኒቶሶይል ላይ አይገኙም ነው፣ ወይም ደግሞ በጣም የቀነሰ ነው። ቢገኙ ራሱ ያላቸው ፐርሰንቴጅ ምንድነው? በጣም የቀነሰ ነው ማለት ነው። ሪችን ነን ሶሊብል ሚኔራልስ አይረን ኤንድ አልሙኒየም። ፖታሽየም እና ካልሽየም ከመገኘቱ ይልቅ ምንና ምን ነው በዛ አካባቢ የሚገኝ? ምን አይነት ሚኔራሎች ናቸው የሚገኙ? አይረን እና ሌላስ አልሙኒየም ይገኛሉ ነው። ዘ ሬዲሽ ብራውን ከለር ኦፍ ዚስ ሶይል ኢዝ ቢኮዝ ኦፍ ሃይ ኮንሰንትሬሽን ኦፍ አይረን። አሁን አንዳንዴ ኮንሰፕቹዋል የሆነ ጥያቄ ሲጠይቋቸው ዋይ ዘ ከለር ኦፍ ኒቶሶይል ኢዝ ሪዲሽ ብራውን ብለው ቢጠይቋቸውም ቢኮዝ ሃይ ኮንሰንትሬሽን ኦፍ ዋት አይረን፣ የአይረን መጠኑ ከፍተኛ ስለሆነ ማለት። ያ ማለት ፌሪክ ኦክሳይዱ ምን ስለሆነ? ከፍተኛ ስለሆነ። ስለዚህ ይህ አፈር በቀላሉ ምን ያደርጋል? ሊቺንግ ያደርጋል ማለት ነው። እሺ ዘ አር ናው ዋይድሊ ፋውንድ ካልቲቬትድ ኤሪያስ። ስለዚህ እነዚህ ይሄ ኒቶሶይልስ አር ፋውንድ ዋይድሊ ኢን ካልቲቬትድ ኤሪያስ ኦን ማውንቴን ግራስላንድስ። ስለዚህ ይሄ አፈር አይነት በአብዛኛው ይገኛል ተብሎ የሚታሰበው የት ነው? ካልቲቬትድ ኤሪያስ ኦን ማውንቴን ግራስላንድስ ላይ በከፍተኛ መጠን ይገኛል ነው። በጣም አሪፍ። ኒቶሶይልስ አር ዶሚናንትሊ ፋውንዲን ዌስተርን ሃይላንድስ። ኒቶሶይልስ የሚገኙበት አካባቢ እንግዲህ በደንብ አስተውሎ እዛ አሁን ከመጠራው አካባቢ ላይ የመጣቸው ልጆች ስለምትኖሩ ማለት ነው። ኒቶሶልሳር ዶሚናንትሊ ፋውንዲን ዌስተርን ሃይላንድስ እንግዲህ የሰሜን ይቅርታ የምዕራቡ የሀገራችን ከፍተኛ ቦታዎች አካባቢ ለምሳሌ እንደ ወለጋ ሳውዝ ዌስተርን ሃይላንድስ። አሁን ለምሳሌ ወለጋ ላይ ኒቶሶሎች በጣም በሰፊ ይገኛሉ ነው የሚለን። እሺ ሳውዝ ዌስተርን ሃይላንድስ ደቡብ ምዕራብ ከፍተኛ ቦታዎች ላይ ለምሳሌ ካፋ አካባቢ የመጣችሁ ካላችሁ፣ ኤልባቡርስ አካባቢ ካላችሁ፣ እነዚህ አካባቢዎች በተለምዶ ራሱ ዝናብ ይበዛባቸዋል ተብሎ ይታሰባል። እውነትም ነው። ሳውዘርን ሃይላንድስ የደቡብ ከፍተኛ ቦታዎች፣ ሴንትራል ሃይላንድስ ማዕከላዊ ከፍተኛ ቦታዎች፣ ኢስተርን ሃይላንድስ አር ዘ ሜጀር ፕሌስስ ኦፍ ኒቶሶልስ። ለምሳሌ ዘ ኦከራንስ ኦፍ ኒቶሶልስ በጣም በሰፊ የሚገኝባቸውን ቦታዎች አሁን የጠራናቸው ናቸው ማለት ነው። ኒቶሶል እንደምታዩት መልኩ ይሄን ይመስላል ማለት ነው። እንደዚህ ዙም ብናደርገው ይሄው እንደምታዩት ነው። ስለዚህ ይሄ አፈር መልኩ ይሄን ይመስላል ማለት ነው። አርኪሶልስ ምንላቸው የአፈር አይነቶች ደግሞ አርኪሶልስ አርኪሶልስ አር ዋን ኦፍ ዘ ሞስት ኢንሄረንትሊ ኢንፈርታይል ሶይልስ ኦፍ ዘ ትሮፒክስ።
ፕሪስታታኑ በደንብ ኮንሰፕቹዋሊ ለመረዳት ሞክሩ። አሁን ይሄ አርኪሶል የምንለው የአፈር አይነት ምን አይነት አፈር ነው? የለምነት መጠኑ በጣም ዝቅተኛ የሆነ ነው። ኢንፈርታይል ሶይልስ ኦፍ ዘ ትሮፒክስ ቢካሚንግ ዲግራድድ ኬሚካሊ። ይህም የሆነበት እንግዲህ የአፈር ለምነቱ በጣም ዝቅተኛ የሆነበት ምክንያት ምንድን ነው ከተባለ ቢካሚንግ ዲግራድድ ኬሚካሊ በኬሚካዊ የተለያዩ ኬሚካል ፕሮሰስ ሲካሄድ ምን እያለ ነው ለምነቱን እያጣ ስለመጣ ነው ማለት ነው። እንደገና ደግሞ ኦርጋኒካሊ ቬሪ ኩክሊ ዌን ዩቲላይዝድ። እሺ ለአገልግሎት ሲሆን ኬሚካሊ ኤንድ ኦርጋኒካሊ ይሄ አፈር ወዲያውኑ ምን ይላል ያለውን ለምነት ስለሚያጣ አርኪ ሶይል ሳር ሞስትሊ ኢንፈርታይል ታይፕስ ኦፍ ሶይልስ ብለን ኮንክሉድ ማድረግ እንችላለን ማለት ነው። አርኪ ሶይልስ ሃቭ ቬሪ ላው ሪሳይለንስ ቱ ዲግራዴሽን። እነ ይሄ አርኪ ሶይልስ የምንላቸው የአፈር አይነቶች ዲግራዴሽንን የመቋቋም አቅማቸው በጣም ዝቅተኛ ነው። ኤንድ ሞደሬት ሰንሲቲቪቲ ቱ ይልድ ዲክላይን። እንግዲህ የተለያዩ አዝርቶችን የማምረት አቅማቸው ደግሞ ቀስ በቀስ ምን እያለ ሄዳ እየቀነሰ ይሄዳ ነው። ኢን ኢትዮጵያ ኢት ሃዝ ሎስት ሞስት ኦፍ ዘ ቤዝ ኒውትሪንትስ ኤንድ አር ካራክተራይዝድ ባይ ላው ፕሮዳክቲቪቲ ፕሮዳክቲቭ ካፓሲቲ። ስለዚህ ኢትዮጵያ ውስጥ ይሄ አፈር አይነት በምን ይታወቃል ነው ሎስ ኦፍ ሞስት ቤዝ ኒውትሪንትስ። ቤዝ ኒውትሪንቱን እያጣ ይሄድና የማምረት አቅሙ ራሱ በጣም እየቀነሰ ይሄዳል ነው። አርኪሶልስ አር ፋውንድ አሎንግ ዊዝ ኒቶሶልስ ሞስትሊ ኢን ሰም ፖኬትስ ኦፍ ሳውዝ ዌስተርን ሃይላንድስ ኦፍ ኢትዮጵያ ዌር ዜር ኢዝ ሃይ ሬንፎል። ስለዚህ አርኪሶልስ የሚገኙት ልክ እነዚህ ኒቶሶልስ ከሚገኙበት አካባቢ ላይ ይገኛሉ ነው። በተወሰነ አካባቢ ነው ግን ሁሉም ላይ አይገኙም። ለምሳሌ ሳውዝ ዌስተርን ሃይላንድስ ኦፍ ኢትዮጵያ የኢትዮጵያ የደቡብ ምዕራብ ከፍተኛ ቦታዎች አካባቢ ይገኛል። እሺ ይህም አካባቢ የአርኪሶል እንዲገኝበት የሆነበት ምክንያት ምንድን ነው? አካባቢው ላይ ከፍተኛ የሆነ የዝናብ መጠን ስላለ ነው ይለናል። አርኪሶሎችም ያው የተወሰነ ተመሳሳይ ናቸው። ያው ከለራቸው ስዕል ላይ ጎግል ላይ ስዕሉ ምናምን ስትወስዱ ይህንን ነው የሚመስል። አርኪሶሉ ራሱ እዛው አካባቢው ላይ ያለ